በጣም ዓለምን የሚያውካት አሁን ቸኮላ ነው። ቸኩሎ ማግባት፣ ቸኩሎ መመንኮስ፣ ቸኩሎ በየገዳማቱ በየበረሃው እንዴ ላይ ቺፕስ አለ ጎበዝ እንግባባ። እቺ ሴትዮ ፖለቲካ መረጃ ህዝብ ላይ እየሰበሰበች ነው። አይደለም ወደዛ እንሂድ፣ በዛ ጋ እኮ ሰውን እናወጣ በዛ ጋ ያለው። ሰላም ሰላም ውድ ያቅቲው ተከታታዮች እንደምሰነበታችሁ እንደምንቆያችሁ ነገ ሁሉ ሰላም ነው ቸሩ መድኃኒዓለም የተመሰገነ ይሁን። ዛሬም በአዳዲስና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ቆይታ እናደርጋለን። በቪዲዮዎችም ምን ተዘባቸው ጉዳዮች ይኖራሉ፣ ትምርትም ያስጨብጣሉ ብዬ ያሰብኳቸው ቪዲዮዎች አሉ። በእነዚህ ቆይታ እናደርጋለን። ቆይታችን መልካም እንዲሆን እመኛለሁ። ወደ ቪዲዮዎች ከመላፋችሁ በፊት ላይክ፣ ኮሜንት፣ ሰብስክራይብ ያደረጋችሁ ያቅቲው ቤተሰብ እንድትሆኑ ጋብዛለሁ። ወደ ቪዲዮዎች እንላለን። ኦርቶዶክስ ቤተክርስቲያን ሰሞኑን በጣም ችግር ውስጥ ገብታለች። በመንግስታዊ የሆነ አደጋ ታውጆባታል። ትልቅ ከኛ ጋር በሚመሳሰል ሁኔታ ውስጥ ነው ያሉትና ዋና ከተማ ኬቭ ውስጥ ነው እንደዚህ ገዳም አለ። እዛ ገዳም ላይ አሁን ያለው የዩክሬኑ ፕሬዝዳንት ብዙ ነገሮች ይባላል። ይሄ የጨለመው ማህበረሰብ አባል እንደሆነና እነሱ ያሳደጉት በእነሱ ተኮትኩቶ ያደገ እንደሆነ የነሱን አጀንዳ አራማጅ እንደሆነና እዛ ውስጥ ያለ እንደሆነ በጣም በተደጋጋሚ መረጃው ሲወጡበት ነበር። ኮሜዲ ነው የነበር ስራው። ከኮሜዲያን ተነስተው ነው ወደዚህ የነበረው ማለትም ወደዚህ የመጣው ማለት ነው። እና ኮሜዲያን ይያለ ሲሰራው የነበረው አንድ ቪዲዮ ላሳያችሁ እስኪ ወጦ የነበረውና ይሄንን ጸረ ኦርቶዶክስ መሆኑን ማስረጃዎች እየተባሉ ይወጡ ያሉት አያችሁት። እንግዲህ ኮሜዲያኑ የደነሰ ሂል ጫማ ነው ያረገ፣ ሱሪ የሴት ጫማ በሙሉ ለባበሱ የሴት ያደረገ ያለው አይታችኋል። እንግዲህ በዚህ ፕሬዝዳንት ነው የምትመራው ሀገሪቱ። ስለዚህ ይሄንን ማድረጉ ምንም የሚያስገርም አይደለም የሚጠበቅም ነውና አሁን ያለው የራሽያና የዩክሬን ጦርነትም ሃይማኖታዊ ጦርነት ነው። ፑቲን ከጨለመው ማህበረሰብ ጋር የከፈቱት ጦርነት ነው እንጂ እንዲህ ዝም ብሎ በቀላሉ የሁለት ሀገራት ጦርነት ብቻ ተብሎ የሚሰጥ አጀንዳም አይደለም። በብዙ ተንታኞች ዘንድ የሚታየው እንደ ሃይማኖት የሚወሰድ ጦርነት ነው። በጣም ዓለምን የሚያውካት አሁን ቸኮላ ነው። ቸኩሎ ማግባት፣ ቸኩሎ መመንኮስ፣ ቸኩሎ መብቃት፣ ቸኩሎ ቅዱስ መሆን ያምራችኋል አይደል እናንተ ራሳችሁ? ሱባኤ በሄዳችሁ በሶስተኛው ቀን ክንፍ አውጥቼ እንደሆነ ብላችሁ ጉያችሁ መዳሰስ ነው የምትጀምሩት ማለት ነው። በቃ ቸኩሎ መምህር መሆን ይሄ ሁሉ ማለት ነው። እንደዚህ ያለው ቸኩሎ መናገር፣ መረጋጋትን ማጣት የእግዚአብሔር ሰዎችና የሰይጣን ሰዎች ምልክት አንደዋችሁ ችኮላና መረጋጋት፣ ህዱእነት፣ ህዳአት፣ መረጋጋት፣ ጸጥታ። ሊቃውንቱ ምን ይላሉ? ለመናፍቃን ህዳአት የላቸውም፣ እርጋታ የሚባል ነገር የለም። ሁሉንም ቶሎ ሞክረን እንጠፋለን። ሌላው ቀርቶ አምስት ዓመት የጸለይንበትን ጊዜ እግዚአብሔር ዛሬ መልስ በሚሰጥበት ጊዜ እኛ አኩርፈን ጥለን እንሄዳለን፣ ቸኩለን ማለት ነው። በክፉ ሰዎች ላይ ሲፈረድባቸው ዛሬ ካላየን ብለን ሃይማኖቱን የሚክድ ሰውም አለ። ከቤተክርስቲያን የሚወጣ ዛሬ ለምን ዋጋቸውን አይሰጣቸውም ብሎ ዲዮቅልጥያኖስ የተባለው ንጉሥ ቤተክርስቲያንን ያን ያህል የክርስቲያኖችን አካላቸውን እንዳክርማ እየሰነጠቀ ደማቸውን እንደ ውሃ ሲያፈስ የነበር በመቸኮሉ ነው። መቸኮል ከሃይማኖት ያወጣል። ለምንድን ነው እንደዚህ ያደረገው? አባ አጋጊዮስ የሚባል ሰው ነበር፣ ጳጳስ በዘመኑ የነበረው ዲዮቅልጥያኖስ ከፋርስ ንጉሥ ጋር ተዋግቶ የፋርሱን ንጉሥ ልጅ ማርኮ አምጥቶ ለጳጳሱ ለአባ አጋጊዮስ ጠብቅልኝ ብሎ ሰጠው። አባታችን እጅግ ድንቅ ትምህርት ነው። ጠብቅልኝ ብሎ ሲሰጠው ያኛው ንጉሥ መጣና ወርቅ ሰጥቶ ልጁን ይዞት ሄደ። ለጳጳሱ ወርቅ ሰጥቶ ዲዮቅልጥያኖስ ክርስቲያን ነው እኮ መጥቶ ሲጠይቀው ያ ልጅ እሳ ሲለው ሙቶ ቀብሬዋለሁ አለ። በሌላ ጊዜ ጦርነት ተነስቶ የዚያን ንጉሥ ልጅ ዲዮቅልጥያኖስ ማርኮ አምጥቶ ቤት አስቀምጦ ጳጳሱን ያ ልጅሳ አለው ሙቶ ቀብሬዋለሁ አለው።
لكن عندي يالو يكادلو نو ميكادسوت عندي يالو يكادسو نو كريستيانا نميلو يهزو يكاداسي يقبالنا اكزيغير خالق السفا وني ايمانو تين كدالوال كاداسي يقبا كادسو وطا من المالون سلزي يهزو يه واشتو ورك تقبلو ياللون يلم يللون عالا بلو كدو سيكادس اكزيغير خالق السفا يه كريستيانو چامنات ستات نو بلو عبيتا كريستيانات يزغو يتعوطات بيتو چه كفتو بلو يعني هال دمن دوها سيافستي نبر وزي مكريانو ቆይቶ ግን ትንሽ ቢታገስ አባ ጋጌዎስ በመላኩ ተቀስፈል ትግስታቶ ግን እሷ ሃይማኖት እንክዶ በክርስቲያን ያን ያላሰቀያት ማለት ለመምራችን እድሜና ጤና ይስጥልን አው እናዚህ አይነት ስላሴ ሙልን ረኑን ነበላይ ዘለቀ አልቻልነውም አልቻለነችም አረ ኢትዮጵያን ምን ነካችሁ የአባቶችን ቃል ንቆ እንዲየሳቀና እየተሳለቀ ነው ልጁ እንዳያችሁ እጅግ በጣም ያሳዝናል ለሁሉም ልቦና ይስጥ እግዚአብሔር ቀን አለው ለሁሉም ነገር ምልጃ አክብሮት ስግደት ምን ለመቤት ይገባል አይገባም ሚለው ጭቅጭቅ ራሱ ተከራክሮ ተከራክሮ ጥቅስ ተሰጥቶ እሺ በቃ ብሎ አታማልደኝ ማለት በራሱ ችግር አለው ተለምን ለቆነ የተባለው ትፍጠርህም አይደለም ሌላ ነገር ታርግህም አይደለም እና በመሰረቱ መሬታችን ማማለድ አይደለም አፍርሳል ሰራን ትችላለች ይሄ እሱን ተው ማማለድ መለመን ምናምን ተው ወላዲተ አምላክ አምላክን ታቅፋ በጭንቁ ሰዓት እኮ ከሄሮድስ ሲሻሽ እሱ አቅፍ እኮ ነው ያሳለፈው በሱ አቅፍ ነበር እኛ ሲጨንቀን ወደ እሱ አንጠጋለን ሲያረግ ያየነው ነው እንግዲህ ክርስቲያኖች ነን ክርስቶስ ያረገውን ነው እናረጋው በጣም እጅግ ደስ የሚል ማብራሪያ ነው ያቀረቡልን ስለ ድንግል ማርያም ክብር አንድ ሰው እንኳን እናቱን ጠይቋት እናቱን ተለምነውና እሺ ይላል ይባላል ሰው እንኳን ቃል ኪዳን ያላት ድንግል ማርያም ይቀርናና ያብነ ትምርት ቤት እጅግ በጣም የሚገርም ዲሲፕሊን ያለበት ነው ሀገርንም ኢትዮጵያንም እንደ ኢትዮጵያ ያቆየ በዚህ ትምርት ውስጥ ተቃኝተው የሚወጡ መምራና ሊቃውንት ናቸውና አሁን ወደ ዘመናዊ የማጋደል ነገር አለ ግን እንዳይጠፋ ሁሉም አስተዋጽኦ ማድረግ አለበት ለሁሉም ነገር ሰዎች ለምሳሌ መድረክን ምናም እንዲሰው ፊት መናገርን እንዳይፈሩ ለማድረግ የራሱ ስርዓት አለው ሁሉን ነገር በድፍረት በንቃት በስነ ስርዓቱ ለማድረግ የሚሮዱ ፕራክቲሶች ያሉበት ነውና እጅግ በጣም የሚገርም ዲሲፕሊን የሚያዝበት ነውና ያብነት ትምህርት ቤቶች ትኩረት ያስፈልጋቸው መንኩሴ መናኝ ጎደለብኝ ብሎ አይጠይቅም ብትታመም ገዳሙ ደስ ካለው ሊያሳክምህ ይችላል ባያሳክም ግን ልታኮርፋት ይችላል መብል ቢመር ገዳሙ ደስ ካለው ሊያጣፍጥ ይችላል አንተ ግን መረረኝ ብለ መጠየቃችልን ቢሻግት ትኩስ ዳቤ ሊሰጥ ይችላል ነገር ግን አንተ ሻገተ ብለ ልጠይቃችልን እንዲህ እያለ መጋቢው ያስረዳውን ሰምቶ ሞታችሁ ሞቴ ህይወታችሁ ህይወቴ ረሃባችሁ ረሃቤ ጥማችሁ ጥሜ ኑሯችሁ ደስታችሁ ደስታዬ ኑሯችሁ ኑሮዬ ነው ይህንን ወድጄ ፈቅጄ እንጂ ተገድጄ አልመጣሁም ሲል ይቀበላል ገዳም ከዚያ በኋላ ያመናኝ አንድ አመት ሁለት አመት ያመክሮ ኑሮ ይኖራል ሶስት አመት አራት አመት ያመክሮ ኑሮ ይኖራል አመክሮ ማለት እንግዲህ እየታየ እያየ ምንኩስና ህይወት ምን ያህል ከባድ እንደሆነና ስራቱ ነው ያስረዱን ከዚህ ጋር ተያይዞ ወልድባ ላይ አባቶች የሚመገቡት ምግብ አለ በየገዳማቱ በየበራውስ ስለተሰደዱት ፍቅርህን በመብረት የዓለም ውዳቂ ምናምንት የሆነው
እንግዲህ አንዱ የኔ ድርሻ ማለት ነው። ሁለተኛ ደግሞ እሱ ባለው ወንድሜ እንግዳችን ሶስተኛ አረጋዊ አረኛ ቻፒ ገዳማችን ለመቀንግዳ እንዲያልኩ ማለት ዓለምና አምሮቷን ተተው በመንህኑ ኢየሱስ ወጥች በበራው ውስጥ ሆነው ጅግ በሚከብድ አየር ንብረት ውስጥ ሆነው ይሄንን ጅግ በጣም የሚመረስር እየበሉ ለሀገር ለህዝብ ለዓለም ድነት የሚማልዱ ናቸውና ጅግ ክብር ይገባቸዋል ለአባቶቻችን። ወይ እስቲ ወሎ ወይ ወንደ ሳማ አይጠግብም ጅሌ ደህና ነው በቆነህ እሳ አንተየው። አሁን ምን ተጠቀመው ሰላምታ የምራባያን ነው የኢትዮጵያን አይደለም። ኢትዮጵያን በየቦታው በየአካባቢው ስነድ አብዛኛው ጊዜ የተለያየ የሰላምታ አይነቶች አሏቸውና እንግዲህ ይሄም በአገርኛ ሰላምታ ነው የተቀበለው። እግዚአብሔር መስገን አያችኋታል? ብዙ የሚያምርብን ነገሮች አሉ። መስቀሉን የት ቦታ እንዳደረጋቸው አይታችኋታል? እና በኢትዮጵያ ህግ ይሄ ያስቀጣል ያስከስሳልም። ብዙ ስንት የሚያምርብን ነገር ይያሉ። ለምን እንደዚህ ባልሆነ ነገር ውስጥ ራሳችን እንደምንከት አይገባኝም። ግን የራቁት መንፈስ በጣም ተበትኗል በዚህ በሶሻል ሚዲያው። በጣም ተአምር ነው። አንድ መልእክት በፌስቡክ ሲሰራጭ ነበር አይታችኋል። አንድ ልጅ 666 እንደታተመበትና ተመርኩን በቀለ እኛ ቋራ በርሚል ቅሰማቱ ቅዱስ ጊዮርጊስና ቅዱስ ኪዳነ ምሕረት ጸበል ሰልብተንሳል። ምንም ስለ ልጁ አንድም ነገር ሳይኖረው ምንም መረጃ ሳይሰማ እርሷ ብቻ አሜሪካ ስላገኘችው የሰራውን ቲክቶክ አይተነው የሰራውን ቴሌግራምና ቪዲዮ አይተነው እጅግ ልባችን አዝኗል። ይሄ ልጅ ግን በ666 ማይክሮቺፕስ እጅግ እየተሰቃየ ይገኛል። በወላዲት አምላክ ስም በድንግል ማርያም ስም ብላችሁ ሁላችሁ መላው ኢትዮጵያውያን ዛሬ ቅዳሜ 23 ከሰማቱ ከበርሚል ቅዱስ ጊዮርጊስ ወጣን ነው የምንገኘው። ይሄንን መረጃ ስለሰማን ብቻ ለኢትዮጵያ ህዝብ እውነቱ እንድታደርሱ ሴትዬቱ ማይክሮቺፕ በሌላም ሰዎች እንደቀበረች ማስረጃ 56 ሰዎች ተገይተዋል። ለእውነተኛው ልጁ የት ነው ያለ ምን ላይ ደረሳችሁ ላላችሁት ግን የው ካህኑ ማብረውን የሰነበቱ ጸበል ቦታ ናቸው። የቅዱስ ኪዳነ ምሕረት አገልጋይ ካህን ናቸው። ወንድማችንም የሚለው መልእክት አለ እናዳምጠው። ረድቼዋለሁ አስተምሬዋለሁ ነው የምትለው በፍጹም ውሸት እንደሆነና አንዳችም ቀረርተው እንደማጣቅ መረጃው እኔ ከዘመዶችና ከቤተሰቦቹ አጣርቻለሁ። እስኪ ወንድማችን የሚለው እናዳምጥ። እኔ የምለው እንደው በፈጠረሽ በመድሃኔ ያለ እኔን አታውቂኝ አላውቅሽ አሁንም እየሰማችኝ ያለ ክንዴ ላይ ቺፕስ አለ ጎበዝ እንግባባ። እቺ ሰትዮ ፖለቲካ መረጃ መዝብ ላይ እየሰበሰበች ነው። ሰትዬቱ እኔን አታውቅኝም ብር ልካልኝ አታውቅኝም። ዩኒቨርሲቲ ላይ ስልክ እንኳን ይገዛልኝ ያሰፋ አምሮ ልጅ ነው ይገዛልኝ የሽጥላ አሰፋ የሚባል ሌላ ከነሱ ቤተሰብ ሳንቲም አግኝቼ አላውቅም። ዘመድኩን በከለም አንተ እንደውሎ አላወራም እሷን ብቻ ነው ያቀረባት። ግንኙነት የለውም አላወራኝም አላገኘሁትም። ሰትዮዋ ከኔ ጋር አውርታ አታውቅም የምታወራኝ በቺፕስ ነው። ቀጥታ ግንኙነት የለንም የምታወራ በዙር ነው። ሰዎች በእናታችሁ እንደ ወላዲተ አምላክ እኔ ጸበል ቦታውኝ እንኳን ስዕል አድኖ እየረገጥኩ ነው በርሚል ጊዮርጊስ አባ ጋር ሆኖ እነኚህ ቄስ አባታችን ሌሎችም አባቶች ጋር ሆነን ወንድሞች ተሰብስበው እያስጠመቁኝ ነበር። እዚህ ጉዳይ ላይ እንግዲህ ልጁ ማይክሮቺፕሱን ያስቀበለች ቢሷ ነች ያለ ነው። ዘመድኩን በቀለ ሰሞኑን አሜሪካ ነበረ እሷ ደግሞ እሱን አግኝታ በሷ በኩል ያለውን ምላሽ ሰጣለች አስረድታለች። እሱ የሷን ደግሞ ሰምተን እንምጣ። እኔ አይቼው አላውቅም። ለመጀመሪያ ጊዜ ያው ትምህርት ቤት ገብቶ እናቱ ደውላ በሰው አስደውላ ትምህርት ቤት ገብቷል እና እርጅው አለችኝ። የዛሬ 8 ዓመት ይሆናል። ከዛ እኔ ደግሞ ይህትነቴን ገንዘብ መላክ ጀመርኩ። እሱም ያንን ገንዘብ ሳትስፋ አላደረገው ላውቃችን ምን እንዳላስደሰተው አላውቅም። ብዙ ነገር ሲናገርን አቆም። የመጀመሪያ አመት ብቻ ነው የረዳሁት። ከዛ በኋላ አቆም ግንኙነቱም የለኝም ከሰው ጋር እና
አሁን ያው በዚህ በትክክል ነው ሰው ያከለኝ ምንድን ነው የሚለው እኔ ልጅ ናቸው አላውቅም እንዴት እንደዚህ ሊያደርግ ይችላል ብዬ ስል ጭቅላቱ ሽጣ ሞታል እንግዲህ እኔን ካላየ ስሜን ያውቃል የእናቱን ስም ያውቃል ይሄ ሁለቱን ነገሮች አገናኝቶ ችፕስ አስገባችብኝ ይሄ ቴክኖሎጂ አለ እንደዚህ ያደርግ በወሬ የምንሰማው ሊሆን ይችላል የሚባል ሊሆን ይችላል እንጂ እኔ አይቼ ሰምቼ አላውቅም እና ይታያችሁ ይሰማችሁ የሚያደርገው ነገር ከእኔ ውጭ የሆነ ነገር ስለሆነ ህዝቡ ይሄንን አይቶ እንዲማር ነው የምፈልገው ሌላ ነገር አይደለም ሁሌ ገንዘባችንን ያላግባብ እናወጣለን በቲክታክ በዩቱብ እያየን ያለማወቅ ሰው እንረዳለን ለምን ቆም ብለን ነው መጠየቅ አለብን ክርስቲያን ስለሆን ደግሞ ብዙ ፈተናዎች በህይወታችን ውስጥ ያጋጥመናል እና ያንን ህይወታችንን ክፉ ነገር የሚያጋጥመን ያንን ቁስል አንዳችን ስንመለከት ይመስለኛል እኔ አዲስ አበባ ዩኒቨርሲቲ አልተማርኩም እንዳልኳቸው 15 ዓመት የወጣሁት እኔ 34 ዓመት አሜሪካን የኖርኩት አላውቅም አዲስ አበባ ዩኒቨርሲቲ አላውቅም እሱ የሚናገረው አዲስ አበባ ዩኒቨርሲቲን ፕሮፌሰር እንደሆንኩ ይሄንን ነገር እንደማራምድ ባለቤቴ የሌለበት ውስጥ ባለቤቴ የሚጨምር ባለቤቴ አዲስ አበባ እንዳለ ነው የሚናገረው አዲስ አበባ አይደለም እዚህ ነው ያለው ከባለቤቴ ጋር 34 ዓመት በትዳር የኖርን ሰዎች ነን ልጆች አሳድገን አስተምረን ራሳችንን አሁን ብቻችን በቤታችን ያለን ሰው ነን ሰው እዛ ላይ ካመንት የሚሰጠው ግን ከክርስቲያን ያነሰ እኛ ተፈተንን በቤተክርስቲያናችን እምነታችን ተፈተነች ይሄ የሚያስተላልፈው ሰውዬ በካህናት ስም በአዋቂዎች ስም ነው ራሱ እኔን አሳደደችኝ ነው ያለው እኔ ያለሁት እዚህ ነው እንዴት አዲስ አበባ ላሳደው ይችላል እኔ ብዙ መናገር አልፈልግም ግን ራሳችን ቆም ብለን እናስተውል ለተናገረው አንመልስ በዚህ መልክ እሷም ከእሷ ጋር እንደማይገናኝ ልጅንም እንደማታቀው ያንን ለማድረግም ፍላጎትም አቅሙም በዛ ውስጥም እንዳልሆነች ነው ለልጁ የሃይማኖት ቦታ ነው ያለ ጸበል ነው ያለ ዝም ብሎ ራሱን ሳይለንት አድርጎ ጸበሉን ቢጠቀምና መዳኑን ቢያፋጥን አሁን መመላለሱ ይሄን አለች ይሄ እንዲሆነ ምናምን እሱ ሌላ ጉዳይ ነው ከዳነ በኋላ ሁሉም ነገር መሆን የሚችል ነውና ጥሞና አድርጎ ራሱን ገድቦ ወደ ሃይማኖቱ ላይ ትኩረት አድርጎ ጸበሉን ቢከታተል ይድናል ምንም እዛ ያደረሰው አምላክ ያቀለታል የተባለው ነገር ሱስት ካለ ስለዚህ ሁሉም ነገር ወደፊት የሚሆን ነው ከተስተካከሉ ነገሮች በኋላና በዛ መልኩ ያረግ ይተሻለ ነው አሁን የቃላት ምልልሱ ምንም ትርጉም የሚሰጥ አይደለም እግዚአብሔር ነው ሁላችሁ ያቋጭን እናበርካለን እኔ በርኩበት በእውነት ይህን ጉዳይ አበርታለሁ እናገራለሁ በጸሎታችሁ አስቡኝ የክርስትና ስሜ ፍቅረ ኢየሱስ ያው እንደምታውቁት እኔ የተወለድኩት እስር ቤት ነው አባቴ እስረኛ እናቴ ፖሊስ ሆና ነ የፖሊስ እና የእስረኛ ነች የተጠመኩትም ደግሞ ተክለ ሃይማኖት ቤተክርስቲያን ነው አዲስ አበባ ስለዚህ ተርቢኒያም እንግዲህ ካንድረስ ከቤተ ክርስቲያን ጎን ጸንቶ የቆመ እጅግ የምንወደው የፕሮቴስታንት አገልጋይ ነው እሱም የራሱ እምነት አለው እንግዲህ ቀይሮ እንደሄደና የክርስትና ስሙን ሁሉ ስቲል ያስተውሰዋል አለ ምናልባት እንግዲህ ቤተ ክርስቲያን አብረው ሄዱ እንግዲህ የተሳለመች ነው እሷ እሺ እሷ ኦርቶዶክስ ነች እሱ ሙስሊም ነው በኦርቶዶክስ ተዋህዶ አስተምህሮት መሰረት ደግሞ የሃይማኖት ልዩነት ካለ መጀመሪያው ነው ወደ ትዳር እንዲገባ አይፈቀድም ክልክልም ነው ትዳር ከተገባም በሶስት ምክንያቶች ትዳር ይፈርሳል ይላል አንደኛው የሃይማኖት ልዩነት ነው ሁለተኛ ዝምድና ካለ ሶስተኛ
زموت كال بنزي بسوستو مكنياتوشنا تداري فرسال ميلونا من البات لما سايت فكر من ميلون لما جلس تابلو يتهدم كونا بزي ملك باي جلس هلو مرازون چلو بالا نگر لاي مكبابرو على كن ليونت حيمانو تايو نگرو جن ساينكا بالو ليونتوش تكبابرو تشتلو منوري ميلون بيساين ملكا جن بي ميديا ونگر لاي حيمانو تليلان ماهبراو ينورو لينار كغوربيت كالو كبروتستانتو كمسلمو ككاثوليكو غارا تدبابت تسمعمت تدمامت يمنور جديت عليك غبياو يغارا نو بوليتيكاو يغارا نو ايكونومي يغارا نو اوتوبوسو تاكسيو يغارا نو كلو نغر يغارا نو حيمانوت يغل نو انسوم بنيا طالقا مغبات يلباچوم انيام بنسو طالقا مغبات يلبن بتام ازنالوني ناو بي ماهبراو ميدياو لاي الله اللي تعيزن دي انيا كونهتون لمناغر عند اورثودوكس مريم عمالجنا سيل ودا لا يمبيتاچ كمطقو ميلك اغونو يالون بروتستان لمابساچت كون يمسلو الناسو يسوع جيتا لو سيلوات من ماراتاچن من ابات امطالن من يسوع يكبر ايدلم انيا من لوست جبتنال الناسو من لوست جبتوال ايه ايا ترفلن من انا بروتستان اهت وندموچ كالاچو كله وطو كله نوطا እናንተ ባጥራችሁ ውስጥ እኛም ባጥራችሁ ውስጥ በሚያገናኙን ነገሮች ደግሞ እንገናኛለን። ይሄ አሁን ፌስቡክ ላይ እንደምትቀልደው አይደለም። እዛ ሄደ ስታይ ስሜቱ ይገባሃል። በጣም ከባድ ነው። እኔ ግድ የለም ፖለቲከኞቹም ቢሆኑ ማሰብ አለባቸው። ድሮ እነሱ ሳድጉ እንዴት ነበር? ድህነት ውስጥ አልፎ ነው ማንንም ቢሆን እዚህ ደረጃ ይደረስ ነው ሌሎችም እንደዛው ገብቷል አይደለ ከባድ ነው ብቻ የምታየው ነገር እዛ ምን የምታለቅ ሰው እኮ የምታየው ነገር ልክ ሳይሆን ሲቀር ትረበሻለ ገባ እና ደብረ ብርሃን ላይ ያለው እኛ የደረስንበት ከ9000 ሰው ያለበትን ጣቢያ ማለቴ የመጣለያ ጣቢያ ያመጣነው ህልብ ከፋፈን በጣም ለትንሽ ሰው የሚደርስ ብቻ ገባር ሄዶ ማየት ሁላችንም ኢትዮጵያውን ግድ የለም ሰው ይቸገራል ሰው በተለያየ ነገር በድርቁም በምንም ሰው ይቸገራል ግን ሰው ሲቸገር የሚመለከተው የዛ አከባቢ ሰው ብቻ አይደለም ወይም ደግሞ ከዛ የተወለደ ሰው ብቻ አይደለም የሚመለከተው የሆነው ቦታ ላይ ችግር ሲፈጠር ሁሉም ኢትዮጵያዊ ያገባዋል አይ አንተማ እዛው አከባቢ ነው አው በቃ የሚመለከተው ያ ሰው ብቻ ነው ከተባለም አመቻቸህ ማለት ነው የሚፈልገው እሱ ነው ገብቷል አይደል እንደሱ መሆን የለበትም ስለዚህ ደብረ ብርሃን ላይ ያለው ችግር በጣም ከባድ ነው ዋገምራ ደሞ አለ እሱም በጣም ችግር ነው ሶማሌ ክልልም እንደዛው ደቡብ ኦሞ ባለፈው ያሬድ ሄዶ አይቷቸው መጥቶ ነበር ደቡብ ኦሞ ሄዶ ነበር አዎ እንስሳቶቻቸውን የሞተባቸው እንስሳ አስፋልት ላይ አርገው ማንንም በቃ ያያያቹ ለፉ አይነት ገብቷል ይወል ማይ ነገሮች እንደ ድግስ አይደለም እንደምታዩ አይደለም ቦታው ላይ ደርሰ ስታይ የማንንም ጉዳት ይነካል ሰውስ ከሆንክ ደረሰ የተወለድክበት ብሔር የቁጥሩ መብዛትና ማነስ ከሰውነት ላይወርድ አይገባም ገብቷል ሰው መርዳት ካለብ በሰውነት ሰውን ትረዳል ጅግ በጣም ስሜቱ ተነክቶ ነው እየተናገረ ያለው በችግረኞች ዱካ ላይ ሆኖ ነው ራሱን አስቀምጦ ስሜታቸው የተረዳበት መንገድ ጅግ የሚገርም ነው አሁን በጣም ቀውሱ ማብራ ቀውሱ በጣም የበዛበት ነው አገራችን ላይና መተባበር የሚያስፈልግበት ጊዜም ላይ ስላልን ያየው ነገር ምን ያህል ስሜቱን እንደነካው ነው የገለጸ ያለው ግን በብዛት ሲታይ እኔ እንግዲህ ቀያ አበባ ነው ምን ለማድረግ ነው? ምን ማድረግ ፈልገው ነው? ምንስ እየተፈጠረ ነው ያለው?
جيك بتاعم كو يميجرم جزيلين علن تولد كيسارة ويت عند درسهم بزو مياسا يونغروش يتفتر ونعلو ملكه چوچ زاره نبرن قويتا زيلي يابقال بفيديو چلي يالاچون استايت كومنت لاي صافولي يهاق تيوب بيتسب يالهوناچو سبسكرايب يادرگاچو بيتسب اندتونو غابزالو زاره لنبرن جزي جيك يامسگنو በሚቀጥለው በሌላ ቪዲዮዎች እስከምንገናኝ ሰላም ሁኑ።